subscribe Lobotio. Lobotio. Jazakallah khair. እንግዲህ ይህ የአረብ ቱርኪ ነው በጣም የአረብ ሚዲያ ነው ሁለተኛ በጣም የሚገርመው ተርኪ ጋራ እንትኖች ማለት ግብጾች የሚያገናኛቸው የተለያዩ ነገሮች ከማንኛውም አገር ከዛ ከበተለይ ከአፍሪካው ከመሳሰሉት አገር ጋር በሚነጻጸርበት ወቅት ቱርክ በጣም ብዙ ግብጾች ይኖራሉ በጣም ቋንቋቸው ራሱ ለአረብኛ የቀረበ ነው ሌላው ደግሞ በጣም በኢቭን በከለር እንኳን ስንሄድ ግብጾቹ ከቅላታቸው ጋር አንጻር ምናምን የተወሰኑ ሲቀሩ ማለት ነው እና እንዲህ አይነት ሌላው በሃይማኖት በመንሄድበት ወቅት ቱርኮች 90 ምናምን ፐርሰንት ወይም 80 ምናምን ፐርሰንት ሙስሊሞች ናቸው ግብጾቹም እንደዛው ባህላቸውም በመናይበት በጣም ብዙ የሚራራቅ አይደለም ግን እንደዚህም ሆኖ የቱርኪያ ጉዳይ በተለይ በአፍሪካው ጉዳይ ላይ እጇ ሲኖርበት ወይም ሌላ አገር ጋር ከሳውዲም ይሁን ከመሳሰሉት አገር ጋር በመተውንበት ወቅት ግብጾቹ በጣም ይበሳጫሉ ከዛ አንጻር እኛም እንደ ኢትዮጵያውያን ያለንን ግንኙነት የመወሰን መብታችን ላይ ያነጣጠረ የሆነ አልባሌ ነገር እዚህ ጋር እንሰማለን ከሰውየው ጋር ወንድሜ መሐመድ አልዓሩሲ እንዴት አድርጎ ዲፌንድ ሲያደርግ እንደነበረ ኢትዮጵያን አብረን እናያለን ስለዚህ የዛሬው ይላል የዛሬው ውይይታችን ከዚች ቱርክ ከምትባል ሀገርና አፍሪካ ውስጥ እየገባች የተለያዩ ጦርነቶችን ወይም የተለያዩ ህብረተሰቦችን እርስ በርስ የምታጋጭ ብሎ ቱርክን ይኮንናታል እንግዲህ እንዳልኩት ነው እዚህ ላይ የቀና ብዙ ያወራል ያጣ ምናምን ብዙ ያወራል እንደሚባለው በኢትዮ ላይ ወይም በኢትዮጵያ ላይ በቀጥታ ያነጣጠረ ነገር ነው ግን በዙሪያ አድርገው ቱርኪ ነው የሚቀጠቀጡት ግን ከምን ጋር አያይዘው ነው ከኢትዮጵያ ጋር ባላት ግንኙነት خلال تصدير أسلحتها وسط مخاوف من تفاقم هذه الصراعات والأزمات الإنسانية و ይህም ቱርክ የምታደርገው ይህንን ነገር የመሳሪያ በመሸጥ እነዚህ መሳሪያዎቹን ደግሞ እነዛ ሰዎች ለተለያዩ የእርስ በርስ ግጭት እንዲጠቀሙበት የመሳሰሉት በሚል ነው የሚያቀርበው وجر تلك الدول لحروب وصراعات يسهل عليها فيما بعد التدخل تحت حجة حماية مصالحها أو حلفائها ከዛ በኋላ ቱርክ ለረዳቻቸው ሀገሮች ምናልባትም የተለያዩ ጥቅማ ጥቅሞች ከመስጠቷ አንጻርና አንዳንዴም የተለያዩ የኢንቨስትመንት ስራዎችም ከመስራት አንጻር በሀገሩ ላይ በሚከሰተው ነገር ደግሞ የራሷን ጥቅምም ላስከብርበት ነው በሚል ወደ ውስጥ ትገባለች በጉዳዩ ላይ ወይም በሀገሩ ላይ እና ጣልቃ ራሷን ለማስገባት የምታዘጋጀው ነው ይላል ይሄ ሁሉ ምንድን ነው እንግዲህ እንዳልኩት ከኢትዮጵያ ጋራ ባላት ግንኙነት የተያዘ ነው የሚያወሩት ስለ ኢትዮጵያ ነው እስኪ እንስማቸው يعمل النظام التركي على تغذية الصراعات المسلحة في دول المنطقة በዚህ በአካባቢው ላይ ቱርክ የተለያዩ መሳሪያዎችን በመሸጥ ችግሮችን በማባባስ ላይ ትገኛለች عبر توريد أسلحتها أو إرسال مسلحين ومرتزقة موالين لها የራሷን ወዳጆች እንደዚሁም ደግሞ የተለያዩ ተከፋይ የሆኑ አካሎችን በአካባቢው ላይ በመደጎም የተለያዩ ችግሮችን በመፍጠር ላይ ትገኛለች وكل ذلك يصب في اطار اجنداتها الاستعماريه في المنطقه بشكل عام ይሄ ደግሞ በአጠቃላይ በአካባቢው ላይ ያላትን የበላይነት እናም ቅኝ ግዛት ብሎ ነው የሚጠራው ጭራሽ استعماريه ብሎ እና የቅኝ ግዛት አካሄዷን ለመሄድ ትፈልጋለች ይላል እስኪ ማን ነው በእውነት ያንን አይነት አካሄድ የሚሄደው ይሄንንም አብረን ና الصراعات والنزاعات المسلحه المستمره ومن بينها تلك التي بالقاره الافريقيه نعم በተለይ ደግሞ ይላል ቱርክ ከረዳቻቸውና በመሳሪያ ከደገፈቻቸው በአፍሪካ የሚገኙ የሆኑ ወይም የአፍሪካ አህጉር ሰዎች አሁን እንግዲህ ዳር ዳር ነው መቼም ገና ነው
ጎንበስ ጎንበስ እያለ ነው ገና አቃውን አላነሳውም እና ልክ የዞረ ዞሮ ሄዶ ያው ኢትዮጵያ ላይ ነው የሚወድቀው ከዛ ከኢትዮጵያ ጋራ በተያያዘ ያለው መጀለ አማም النظام التركي للتدخل والترويج لأسلحتها فمن جهة تستفيد من ثمن الأسلحة اقتصاديا እናም በዚህ መሳሪያ በመሸጥ ተጠቀማለች በዚህ ደግሞ በማረጋጋት ስም አገሮችን ማለት የራሷን ጥቅም በዛ ሀገር ስር ወይም የበላይነቷን ታስከብራለች እኔ በበኩሌ ለምሳሌ እስካየነው ድረስ በቱርክ አንዳንዴ ለምሳሌ ቱርክ ባላቸው የተለያየ እንትን ላይ አንድ ሀገር ላይ የሆነ ነገር ደስ የማይል ነገር ሲፈጠር የእርዳታ ስራም ሲሰሩ እናያለን የሚመቃወም ነገር እንሰማለን ሌላም እንሰማለን ልክ ሀገራችን ላይ ለምሳሌ በጎንደር ጉዳይ ላይ የተፈጠረው ነገር ልክ አይደለም ብለው እንደ እንትን እንዳሉት ማለት ነው እና እርግጥ ነው እኔ ሀገራችን በተለይ ውስጥ ጉዳያችን ውስጥ የተደረገው ነገር እዛው በውስጣችን ቢያልቅ ነው ደስ የሚለኝ ባይወጣ ባይሰማ ደስ ይለኛል ምክንያቱም ይህ የራሳችን ጉዳይ ነው መንግስትም ቶሎ ጉዳዩን እልባት ሰጥቶ ህዝቡን ቢያሳርፈውና ምንም አይነት ጉዳዩ ወደ ግብጽም ይሁን ወደ ቱርክም ወደ ሌላ ሀገር ባይሄድ በጣም ይመረጣል ነገር ግን ካየነውና ከቱርክ ፖለቲካ በተለይ በኢትዮጵያ ላይ ባየነው ኢትዮጵያ ውስጥ የተለያየ ኢንቨስትመንት አድርገዋል በትምህርት ቤት ዙሪያ በጨርቃ ጨርቅ ዙሪያ በአይ ቲንክ በብረታ ብረት ነገር ይሁን ነገር ሰርቷል ሌላም ግን ፈጽሞ ኮሽታቸው እንኳን አይሰማ ምንም ድምጻቸው እንኳን አይሰማ አንዳንድ የእርዳታ ሥራዎች በጣም ይሰራሉ በተለይ በድርቁ ጊዜ በውሃ መጠቃት ጊዜ የተለያዩ በዒድ አልአድሃ የሚባለው ጊዜ የእርድ ሥራዎች ምናምን እንደዚህ የተለያዩ ድሃዎች ወይ ምስኪኖች ስጋ እንዲበሉ የተለያዩ ድርጅቶች ከቱርኪያ የእርዳታ ሥራ እንደሚሰሩ አቃለሁኝ ከዛ ውጪ ግን ፖለቲካሊ ወይ የፖለቲካ አካሄድ በኢትዮጵያ ላይ ምንም አይነት እኔ አይቻላውቅም እሱንም ያው ምን ወያይበት ይሆናል ማለት ነው ومن جهة أخرى تعقد اتفاقات أخرى تزيد من انخراطها في تلك الدول كذام ليلوچم يتلايو سمنتوچن تادرغالچ كذا اگر گار يالاتن گنيونت بتام تانكرا لمادرگ نا مندنو چگرو نو الصراع في اقليم تيغراي استغى گدي مت اي نو گدي سكاون درس شكركربت كنبرو نگر واننا ميفلگو يتيغراي گوداين يتيغراي گوداين በኢትዮጵያ በኩል ሌሎቹ በተለይ ዩሮፓም አውሮፓም አሜሪካውም ኢትዮጵያን ጀርባ በሰጡበት ወቅት ላይ ለግብጽ በጣም ብዙ እስከ 60 እና 30 የሚያልፉ የሆኑ ራፋል አውሮፕላኖች በጣም ታላላቅ የሆኑ የጀቶች የመዋጊያ ጀቶች በሚሸጡበት ወቅት ባለንበት ዓለም ላይ ለኢትዮጵያ ግን እንኳን ለራሷ ራሳቸው ሊሸጡላት ይቀርና ሌላው ቀርቶ ከሌላ ሀገር እንኳን መግዛት እንዳትችል የከለከሏት ሁኔታ ላይ ነው ለዚህ ነው እንደ ኢትዮጵያ በነገራችን ላይ ዛሬ እኔ አየር ኃይል በጣም ደስ በሚል ሁኔታ ዙሪያውን ውስጡን ሁሉ የማየት እድል ገጥሞኝ ነበር በዛሬው ዕለት ከሆኑ ወንድሞች ጋር አንድ ላይ ጉብኝት አድርገን ነበር እና በጣም የሚያስደስቱ ነገሮች አሉ እና በዚሁ ባጋጣሚ ያው ጉዳዩ በደንብ በስፋት በደንብ የተቀረጸው ስኪውጣ ድረስ እንዲሁ ብቻ በአንድ ነገር ለነግራችሁ መፈልጋው ነገር እንዲህ እንኳን ኢትዮጵያ እየታመሰች ባለችበትና የተለያየ ጦርነት ውስጥም ያለችበት ወቅት ላይ ሆኖ ነገር ግን ቁመናው በጣም የሚያስደስት ቦታ ላይ ነው ያለው ግን አሁንም የራሳችን ይሆነ በጣም ያስደሰተኝ ነገር ከዛ ውስጥ በተለይ ብዙ ነገሮችን የራሳችን ይሆነ በፊት የነበሩ አሮጌ ነገሮችን አድሰን የራሳችን አውሮፕላኖች አፕዴት ተደርገው ፈጽሞ አይበሩም ወይም ደግሞ የኛ ሲስተም ካልሆነ በስተቀር ተብለው በተለያዩ ኃይሎች የጫና የሚደረግባቸውን ነገሮች ሁሉ ሰብረው የወጡበትን አጋጣሚዎች በጣም በስፋት ራሱን የቻለ የአየር ኃይል ለምሳሌ የኢትዮጵያ የአየር ኃይል ዶክመንተሪ በጣም ያስፈልጋል ሰፊ ታሪክ ያለውና አሁን ደግሞ ታሪኩን ያደሰ ያለበት ከመሆኑ አንፃር በጣም ደስ የሚሉ ነገሮች አይቻለሁ የኛ ሐሳብ የኛ እርዳታ የኛ ከጎኑ መቆም በጣም ወሳኝ የሆነበት ሰዓት ላይ ነው
እና የሚያስደስት ሁኔታዎችን አይቻለሁ በበኩሌ ብዙዎች አብረውኝ የነበሩትም አይተዋል ስለዚህ ያ እንዳለ ሆኖ ከዚህ በፊት ባየር ኃይል ቆይታችን በጣም የለብለብ ነገር ትንሽ አሳይተናችሁ ነበር ያሁኑ ግን ዲቴል የነበረና በጣም ደስ የሚል ነገር እንዲሰማኝ ያደረገኝ አስተያየት ነው ያየሁት በአየር ኃይላችን ላይ እንደዚሁም በመከላከያ እንደዛው ግን አሁንም ካለብን በጣም ያከባቢ ችግሮች አቋያ በጣም በጣም የበለጠ መጠናከር የበለጠ የኛን እገዛ የኛን ሁልጊዜ ከጎኑ መቆም መከላከያ የሚባለው ነገር በታየኝና አዛም የታዘብኩት ነገር መከላከያው የማንም እንዳልሆነ ነው የታዘብኩት ያማራም የኦሮሞም የትግሬም የምንም አይደለም እና ሁሉንም አይነት ሰዎች ነው ያየነው የሙስሊምም የክርስቲያንም የምንም የሚባል ነገር የለበትም በጣም የሚገርም ስብጥር የሚገርም የሆነ መናበብ የሚገርም የሆነ ደግሞ መስዋዕትነትም ያየሁበት ሁኔታ ነው ያለው ስለዚህ ይህንን መከላከያ ከዚህ በፊት የነበረን ለወታደር ያለን እይታ ሁልጊዜ ከፖለቲካው ጋር የመለጠፍ እና ከፖለቲካው ጋር ለጥፈ ነው ደግሞ ፖለቲካውን ስንጠላው አብረን መከላከያውን የመጥላት ምናምን ነገሮች ሊኖሩ አይገባም በሚያስብል ደረጃና ልባችንን ሞልተን ይሄ መከላከያ በቃ በጣም በቀጣይ አስቦ ለልጅ ልጅ እየሰራ እንደሆነ የሚያሳይ የሆነ ጅምር ነው ያየሁት በጣም የሚገርም ስለዚህ በጣም ደስ ይበላችሁ እኔ በጣም ደስ ብሎኛል በዛሬው ዕለት እና ይህ ግን በጣም ደግሞ በዶክመንት የተያዘ በደንብ የተጨበጠ በጣም ደግሞ ሁሉም ሰው ሊያዩ የሚገባቸው ነገሮች ደግሞ በቅርቡ ኢንሻአላህ እናያለን ስለዚህ ይህንን የመሳሪያ ወይም በአንድ ችግር በገጠመን ጊዜ መሳሪያችንን ማሳደግ ወይም መሳሪያ አገሪቱ እንዲኖራት በደንብ ከፍ ያለ ነገር እንዲኖራት አለመፈለግ ያመጣው ነገር ነው በቀጥታ የአረቡ አካሄድ የነበረው የግብጹም ሆነ የነሱ እንትኖች የነሱ ደጋፊዎች የትግራይ ጉዳይ ተሳክቶልናል አለቀ በቃ በትግራይ በኩል የምንፈልገውን አድርገናል ብለው የህውሃት ደጋፊዎች ሆነው ሙሉ በሙሉ ሲሰሩ ነበር ነገር ግን ያ ነገር አልተሳካም ከሰሩ ስለዚህ አሁን ያላቸው ድል የከሰረ ያጣ ምንድነው የሚያደርገው የቀና የተቻለውን ያህል ለዚህ ድል መንስኤ የሆኑትን አካሎች እየፈለገ መቀጥቀጥ ነው ከዛው ውስጥ እንግዲህ አሁን ያገኙት ሁሉም ጀርባ በሰጠ ጊዜ ለኢትዮጵያ መሳራ መሸጥ አትችም እየተባለች ምን አገባችሁ ብላ የራሴ መሳራ ራሴ ሰራሁት መሳራ ለማንም የመስጠት መብት አለኝ ብላ ሁሉ ነገር በጣጥሳ ለኢትዮጵያ መሳራ ይሸጠችላት ቱርክ በአሁኑ ሰዓት እንደ እየዘለዘሏት ይገኛሉ በአረቡ ሚዲያ ላይ غله النظام التركي بشكل كبير حيث جعل هذا الصراع اثيوبيا محل انظار للتدخلات الخارجيه كنا بزاو عفو ግን ምን ይላል تركيا مغبات የለባትም የአፍሪካ ጉዳይ ነው ሳውስ ገብተው ለምን አፍሪካ ውስጥ እንትን ካለ በኋላ ግን ወዲያው ደግሞ ምን ይላል የተለያዩ ሌሎች ጠንካራ አገሮች የአውሮፓና የአሜሪካ የመሳሰሉትን ማለት ነው ሌሎቹ አገራቶች ግን በዚህ ጉዳይ ላይ ምንም እጃቸውን ቢያስገቡ እንኳን ምንም አይነት ደንታ በሌላት ሁኔታ ይሄ ማለት ለነሱ እጅ ሳትሰጥ ለጉዳዩ ደግሞ በቢፈታው ይሄን ጉዳይ የሚፈታው የሌላው አካል ሆኖ ሳለ እንደማለት ነው ይሄ ማለት ነው እነዚህ አገሮች ላይ እኛን ማለት ነው ፈረንሳይ ቢገባ ወይም አውሮፓ ዓለም ቢገባ ወይም አሜሪካ ወይ መሳሰሉት እጁን ቢያስገባ they don't care አገባቸው ምንም አይመስላቸው ማለት ነው ግን በጣም የሚያሳስባቸው የቱርኪያ ነው ለምን አናቀም ويحاول النظام التركي وغيره من الاطراف الاستفاده من تراجع الدعم الامريكي والغربي للتدخل في اثيوبيا ስለዚህ የአሜሪካውና የአውሮፓው በዚህ አካባቢ የሚያደርገው የጄ ማስገባት ሂደት አለመሳካትና እጁን መሰብሰብ ለቱርክ ምቹ የሆነ ነገር ፈጠረላትና ገባች የሚል ነው ياسكبا دعم الجهات المتصارعة وكانت صحيفة الجارديان قد نشرت تقريرا أكدت فيه عن رغبة إثيوبيا الحصول على الطائرات المسيرة التركية በጋርዲያን ጋዜጣ ላይ የተዘገበ የሆነ በኢትዮጵያ በኩል ከቱርክ የተገዛ የአውሮፕላን ያለ አብራሪ
ወይም ያላብራሪ የሚበሩ የሆኑ ድሮንሶች ወይም ደግሞ በራሪዎች እንደገዛች እና ወይም ለመሸጥ ፍላጎት እንደነበራት ይነገር እንደነበር ነው بعد توقيع اتفاق امني في انقره بين البلدين በሁለቱም አገሮች ደግሞ የደህንነት ጉዳይ ላይ ስምምነት በደህንነት ጉዳይ ላይ በመረዳዳት ረገድ ስምምነት በአንቃራ ወይም ደግሞ በቱርክ ዋና ከተማ ላይ እንዳደረጉ ይታወሳል ነው وعززت من خلاله الحكومه الاثيوبيه التحالف مع تركيا በዚህም የኢትዮጵያ መንግስት ከቱርክ ጋራ ግንኙነቱን በጣም ከፍተኛ የሆነ ያደረገው እንደሆነ ይታያል so mana gabachu no nilacho na ehe no ne migarmen anyways we to في نشر الطائرات بدون طيار في حربها ضد مقاتلي اقليم تيغراي نعم يزي درونز بتلي بهوهات تغل لاي كهوهات غارا بتيازي ينبرون غداي بتام يه سرعات البنيا يهونو የህወሓት አካሄድ ምናልባትም በጣም ወዳልሆነ ደረጃ ሊደርስ የሚችለውን ስርዓት ያሳያዘ አደብ ያሳያዘ የተወሰነ የከረከመ የሆነው ትልቁ ፓርት ይህ ድሮን የመጠቀም ሂደት ነውና እሱ በጣም አሳመመዋቸዋል ከህወሓቶች የበለጠ ማለት ودولة مالي ايضا بات لها نوايا بالتزود بالاسلحه التركيه حيث في ذروه الخلاف المتصاعد بين مالي لايم اندزاو يونه نغر انداله يتكسال سوا ماما ماكانات چاونات سوا مكياتوم مالي يمسسلوت لنسو ايشو ادلم فرنسا ومالي اعلن رئيس الوزراء المالي شوغل كوكالا مايغا قبل ايام ان بلاده منفتح نا كزي بوحالا اغريتو كفت اندونهچنا كمانم اغر غارا يا نغدنا يا ጦር ስምምነቶች ማድረግ እንደምትችል ፕሬዝዳንቱ ገለጹ ምናምን ነው ማለት ማሊ መብታላት ኢትዮጵያ መብታላት ሱዳንም ኤርትራም ሰውማኖ ግብጽም ሌሎችም ሀገሮች ከማን መሰረን እንደሚገዙ ከማን እንደማይገዙ የመወሰን መብቱ ያለው እነሱ ጋር ብቻ ነው ይሄ ነው ለእልና የሚባለው ይሄ ነው ይሃለ ተዓሙኒ ማ ቱርኪያ في مجالات الصناعات الدفاعيه هذه الخطوه تزامنت مع بدك علي راسن كمكلكل انصار مكلكيون كماغولبت انصار نزي هاجروج كتركيا غارا يتلايو سمنتوچ يادرغو نو لانباع يترا وند ايضا الحصول على اسلحه تركيه كذا للنظام التركي اطماع في القاره السمراء ግዲ በአጠቃላይ የተለያዩ ሌሎችም ሀገሮች አፍሪካ ምናምን ከተከሰ በኋላ እነዚህ ሁሉ በቱርኮች በጣም እየተያዙ ነው የሚል ነው መልክቱ الإنسانية في المقام الأول تحرك التدخل بصورة ضرب العمق الكيان كبير المختص في القضايا الدولية أستاذ خالد مرحبا بكم على قدي بجبس بكو يقربا أستاذ خالد يميبالنا بأفريكا قد إليه ريسارج يميسارا ويمدى مومر برن يميادر قصونا جبس عين شاسترون هي أهلا بحضرتك وكل السادة المشاهدين أهلا بك ما هدف تركيا كوننا متون كوننا متاتشو من محاولات بيع الاسلحه والطائرات المسيره لبعض الدول في القاره السمراء استاذ خالد يا تركيا باندانج القاره السمراء لوتشوال تقروچ ويم طيموچ لمالت نو سمراء مالت طيم نو نا لطيموچ ميلو نيان نو توتالي مالت بشرق افريقيا ميبالو ويم مسراق افريكا يونو سوتش سومالين نيان سودانن نا من جمرو القاره السمراء لوتشوال ويم يتوسنو ملكاچو تنش ودا طيمنت يدهو ويم كتقور ملس يالو يميلون مالت نو نا انزيين اغاراتوچ تركيا ب ከሷ ጋራ ግስሙነት ያደረገች ወይ ያደረጉ ይገኛልና ይሄን እንዴት ታዩዋለ? خلينا نتكلم على الهدف التركي الهدف التركي له ثلاث محاور المحور الاول اللي لعب عليه ይህ የቱርክ ከሌሎች ጋር ያላቸው ግንኙነት
ሶስት አይነት አካሄድ አለው። كان التركي هو انحصار الدور الامريكي في عمق القاره الافريقيه خلال السنوات القليله الماضيه، فده يعني وسع المجال لدخول اكثر من دوله لتركيا. ده المحور يا مجمرياو يا امريكانا يا افريكا اغروش لاي يالو كفتت يفطروا نجر تركيان بنزي اكوابيوش لاي يبلطه اجوان لتاسكبا ادلي كفتبت هنيتا نو. يعني المحور الثاني تركيا استغلت كوفيد 19 يعني افضل استغلال في الفتره اللي كان العالم كله مهتم بالوباء وبمحاصره. ليلو تركيا بتام ግንኙነቶቿን በተለይ ከቱርኪያ ይሄ ቀድም ያልኩት ነው ከኮሮና በሽታ ጋር በተያያዘ በርዳታ ጉዳዮች ላይ በጣም ብዙዎችን ስታግዝ ነበር። እንግዲህ ይሄም ራሱ እንደ ነውር የሚተከስበት ሁኔታ ሆኗል። በጣም ያሳዝናልና ቱርኮች በተለያዩ ቦታዎች ላይ በርዳታ በመስጠት ረገድ ትልቅ ስራ ሰርተው ከነዛ እርዳታ ከሰጡባቸው ሀገሮች ጋራ ከፍተኛ የሆነ ግንኙነት አድርገዋል። ሶ ዋት አሁንም እንጠይቀው ምን ይጣበስ الوباء هو غلط تركيا خلال هذه الفتره حتى ان الرئيس التركي رجب طيب اردوغان كان اكبر رئيس في العالم زار العمق الافريقي في عام واحد او في عده اشهر زار بتام يغرمو يلال اهون በአንድ አመት ውስጥ በዚህ በኮሮና ጊዜው ላይ በአለም አንደኛ ነበር ይላል። አፍሪካ ውስጥ በደንብ ገብቶ እጁን በደንብ አስገብቶ በመርዳት ረገድ እና ይሄ ሞገስ ያለበት መወደድ ያለበት በተለይ የርዳታ ስራ ላይ መስራት ጥሩ ነው ብለን ነው እኛ የምናስበው። በተለይ ሰዎች በኮሮና በተጎዱበት ጊዜ ይሄ መሆን የነበረበት የግብጽም አንዳንድኛ የኮሮና መድኃኒት ወይም ኦክሲጅን ምናምን ማምረት ጀምረና ምናምን ውሸት ቢሆንም የተወሰኑት ነገሮች ለሀገራቸው ራሱ በጣም በቂ ነገር ማቅረብ ያልቻሉ እንደሆነ የሚታይበት ሁኔታ ቢኖርም፣ ነገር ግን ይሄንን በነገራችን ላይ ኢትዮጵያ የማናት በጣም አመሰግናለሁ ለሱፐር ቻት ድጋፉ። ሁሉ ቀን ነው ይሄ ሱፐር ቻት ድጋፍ በጣም ነው ማመሰግነው። ቴንክ ዩ። ኦኬ ወንድሞች ሼር ማድረጋችንን በደንብ እንቀጥል። ኦኬ الدول الافريقية ادار اكثر من قام باكثر من 30 رحلة للعمق الافريقي እና በዚህ ጊዜ ውስጥ በጣም ብዙ የሆኑ እንትኖች ምንድነው ጉዞዎች ነበሩ ይላል። በቀን ከ30 ሪህላ ወይም ከ30 ጊዜ በረራዎች በላይ በቀን ማለት ነው ከ30 ጊዜ በላይ በረራ ወደ ተለያዩ አፍሪካ ሀገሮች የቱርኪያ አውሮፕላኖች ለርዳታ ይሄዱ ነበር። ተሁር الثالث تركيا بما انها دولة مسلمة او بتدعي كذلك هي تلعب على وتر المسلمين اصحاب الاغلبيه العظمى في الافريقي. ليلو በጣም የሚያሳዝነውና እኔ በቱርኮች ላይ ያላየሁት ጉዳይ ነው ማለት በጣም እንትኖች ናቸው። ያው ሰሞኑን እዛ ነበርኩኝ እኔ ለስላሶች ናቸው። በሃይማኖታቸውም ደግሞ ያን ያህል በጣም አጥባቂ ወይም አክራሪ ከሚባሉት አይደሉም እና መንግስታቸውም እንደዛው በጣም በዛ አይነቱ ጉዳይ ላይ ብዙ እንትን የሚል አይደለም። ግን በርዳታ ስራ ይሰራል። ሃይማኖታቸው እስልምና ስለሆነ እስልምናቸው ነው መቼም ግልጽ የሚያደርጉት እና በሃይማኖት ጋራ የተያያዘ ነው እርዳታቸው። ለምሳሌ ኢትዮጵያ ላይ ማነው ዶክተር አብይ አህመድ ያቃሉ ሙስሊም እንዳልሆነ እንደገና ደግሞ መንግስቱ ሴኩላር እንደሆነም ያቃሉ። ሃይማኖታዊ ከሃይማኖት ጋር የተያዘ ምንም መንግስት እንዳልሆነ ያቃሉ። በኢትዮጵያ ደረጃ እርዳታቸውን ሲረዱ በዚህ ላይ ምንም ቦታ ሳይለዩ የሚሰሯቸው ኢንቨስትመንቶች ራሱ በጣም ለሁሉም የሆኑ ናቸው እስከማቀው ድረስ። ከተሳሳትኩኝ አብረን በውይይቱ ላይ እናርመዋለን። ስለዚህ አሁን የቱርኪያን ፖለቲካ ወይም ቱርኪያ ላይ ቅጥቀጣ ይበዛው ለምንድነው ስንል በህወሓት ጉዳይ ላይ ተስፋቸውን የጣሉት የነበሩ አካሎች ማናቸውም አካሎች በዚህ በጣሉበት ተስፋ ላይ ተስፋቸው ተሽመድምዷል። ኦልሞስት የሚፈልጉትን አላገኙም። ስለዚህ ያ ነገር የቆጫቸው ስለሆነ እና ያን ነገር ያሳጣቸውን ማንኛውም አካል
بمتشت تودروال مثلا مالي عدد سكان المسلمين في مالي 95%، فبالتالي بدأت الجمعيات الخيرية والتركية التدخل فيها فقط 12 سفارة أو 12 ليلاو بتلا أيو أفريقيا شلا سرا وده سراولت إمباسيوش منا من دالاتنا ويم كونسلاوتش سراولت ويم كذابلي دقمو إمباسيوش من دالواتنا ليلاو مالي لاي بتأم بزون دم تسرى ليلاو يا ماليوش انتن دقمو راسو قطرة شو بمسلمو شو كذا أنا 5% أشي انتنو شو لاي ومالي لاي إن دزايهم يتوبي على اسم بتأم دزار هلا ليلا ما جروش بتأم بزوت ردالتش تركيا جن በሃይማኖት ጋር በተያያዘ በጣም በተለይ እሱ እንዳለው ከ30 ምንድነው ይባለው ከ30 በላይ በቀን እንትኖች መታደርግ ከሆነ ጉዞዎች መታደርግ ከሆነ ወዴት ነው እና ሚለው በደንብ ቢጠናና ቢታይ እሱ ሚሄድበትና የሚያጠነጥንባቸው ነገሮች ፉርሽ የሚሆኑበት ሁኔታ ነው። النهارده في 2021 اصبحوا 33 دوله افريقيه اهو ያው ራሱን የተጋጨ ነው እዚህ ቀደም እንዳልኩት 34 ወይም 33 አገር ደርሳለች በአሁኑ ሰዓት በሀገሪቱ ደረጃ የአምባሳደር በመላክና ኤምባሲዋን በመክፈት ደረጃ በአፍሪካ ውስጥ ወደ 34 አካባቢዎች ደርሳለች ይላል። በአፍሪካ 34ቱም አካባቢዎች እሱ እንዳለው ቀደም ያልናቸውን መስፈርቶች የሚያሟሉ ሊሆኑ አይችሉም። لها تمثيل داخل الأراضي التركية وفي القريب العاجل سوف يتم افتتاح السفارة الأوغندية. فبالتالي نا عون دقمو بقربو يوغاندا لي يا امباسي مكفتدت لتيدنون تركيا تحركت بحرفية زي ما قلت لحضرتك داخل العمق الإفريقي واستغلت الغياب الامريكي واستغلت سلازي اهون لا امريكان نا يا اوروباون كافريكا لاي يتوسنا مراكن اغاطامي تتقما تركيا بهايلهنياو بافريكا وسط يجباچ نو يالچو الغياب العربي عن الدول الافريقيه نام يا عربون اكبابي تدش توت بمدرج نو ميلو ግን በነገራችን ላይ ይሄን ያለ እንኳን ከግብጽ ጋራ በቅርቡ በጣም አንዳንድ ስምምነቶች እንዳደረጉ ነው። ግን ስቲል በሚዲያቸው ላይ የሚረጩት ከምክንያቱም የኒፋቅ የሆነ ወይም ምን ነው ይባለው የውሸት የሆነ ስምምነት ስለሆነ በዛ በኩል ያደረጉ ያሉት ቱርኪያን አሁንም በመታደርገው ሐሳቦች ላይ ወይም ግንኙነቶች ላይ ይቀኑባታል። أستاذ خالد تحدثتم عن منظمات أو مؤسسات بين قوسين إنسانية تركية تنشط في الدول الإفريقية، هل بأفريكا كبابي لاي يا تركو يا مقبارة سناي درجتوش بصفات يسراج علو بله تكسال تعتقد أن هذه المنظمات يعني أهدافها بالفعل إنسانية أم لها أهداف أخرى مع الحديث نزي ميقابوت أكالوج يردى تسرى بيشانو لسارو ميفلقوت ويس ليلة علامة الله تشوب له عن الأطماع التركية في هذه الدول. وأغلب المنظمات اللي تدخلت بصورة مباشرة خلال المرحلة الماضية في العمق الإفريقي هي منظمة ديانة وهي مرتبطة ارتباط وسيط እነዚህ ድርጅቶች ውስጥ በጣም የሚታወቁት ከሆኑት ውስጥ ብሎ አንድ የሆነ ድርጅት ጠቅሶ ባይዘወይ እነዚህ ድርጅቶች አሁን የጠቀሳቸው ድርጅት የለም እኛ ጋር እና ድርጅቶቹ እኛ ምንድነው ስሙ አፍሪካ ውስጥ በሚገቡበት ወቅት አላማቸው ብዙ ነው። ከዛ ውስጥ አንዱ ግን ከሀገራቸው መንግስት ጋራ ከፍተኛ የሆነ ግንኙነት ስላላቸው የቱርክን ግንኙነት ከዛ አገር ጋራ ከማሳመር ወይም ከግንኙነት ጋራ ይሰራሉ ነው የሚለው። በበኩሌ እኔ አንድ ሀገር እንደ ኢትዮጵያም ቢሆን ዲፕሎማሲዋን ወደ አሜሪካም ሌላ ሀገር በመትልክበት ወቅት አንዱ አላማው የኢትዮጵያንና የሄደበትን አምባሳደሩ የሄደበትን ሀገር ግንኙነት ማሳመር ነው። ሌላ منم كبار نغير انه بالهلال الاحمر التركي هو منظمه تيكا وهي منظمات انسانيه في المقام الاول، لكن الهدف الاساسي هو احياء المشروع العثماني الدموي في العمق الافريقي لان اغلب الدول جن علامه وندزي عينتوچو مندنا درجتوچ
የፖለቲካዊ እንትን ነው ያላቸው ልክ የኦቶማን ኤምፓየርን ለማሰራጨት ሲሄዱበት ሄዱበት አይነት አካሄድ ልክ እንደዛ ራሳቸውን ለማስፋፋት ነው የሚሄዱት ነው የሚለው ግን በጣም ልዩነት አለው ኦቶማን ኤምፓየር በጣም በጦርነት በመሳሰሉት ልክ በፊት ጣሊያኖቹ እንግሊዞቹ ፖርቹጊዞቹ ሲያደርጉት የነበረው አካሄድ ነው ሲሄድ የነበረው المحيطه بافريقيا او اللي لها الشغل في افريقيا زي فرنسا او زي امريكا حاليا هناك بعض غض النظر او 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 او, أو يعني عايز اقول كل تعبيري محدد هناك بعض الاهمال لذلك الدول الافريقيه نفسها بدات تنوع سلازي لنا بافريكا በተለይ ያው የአፍሪካ ሲል የኢትዮጵያ በተለይም ደግሞ የህዋትን ወታደሮች ምናምን ነው የሚያሳየልና ይሄ ማለት በተለይ በእንደነዚህ አይነት ሀገሮች ላይ የተለያዩ እርዳታዎችን በመስጠት ያላትን ግንኙነት በጣም እያጠለቀች ትገኛለች ነው ማለት الاسلحه يعني دوله زي مالي مرتبطه ارتباط وثيق بفرنسا دوله زي النيجر مرتبط ارتباط وثيق بفرنسا دوله زي رواندا هون ده مالي يالو ده نيجيريا يالو ويم الجيريا يالو يمساسلو يا افريكا هاجروج كفرنساي غارا بتام تلك غنيونت يالاتشو ناتشو سلازي كاف كفرنساي يوسدتشاتشو نو يميل نو يسو انتن حساب سلازي بتقارانيو دغمو مندنو منلو مالتنو فرنساويچ اذا اگر من يسرالو ፈረንሳዮች እነሱም የራሳቸውን ጥቅም ለማስከበር ነው የሚሄዱት ኢቭን ቱርኪያ የራሷን ጥቅም ነው ለማስከበር የምትሄደው እንኳን ቢባል ይሄ የሚያሳየው ምንድነው እነሱ ለአውሮፓና ለመሳሰሉት ያላቸው ሎያሊቲ እነሱ ምንም ችግር የለም ቢገቡም የፈለጉትን ቢያደርጉም ስለዚህ ኢትዮጵያም ላይ አፍሪካ ምንድነው አውሮፓዎቹና አሜሪካኖቹ ስላልቻሉና መንገድ ስላልተከፈተላቸው ቱርኮች መጥተው ያዟቸው ነውና ቱርኮችን ለማጣጣያ መንገዱ ምንድነው ሌሎቹን ለምን አላስገባችሁም ነው እኛ ማለት ነው እኛ እነሱ ናቸው ይመርጡልን ማለት ነው زي الكونغو زي نيجيريا زي تشاد كل هذه الدول عقدت اتفاقيات رسميه وان كانت اتفاقيات مبطنه تحت بند እነዚህ ቻድን ጠቅሷል ሌሎችም ምናምን ከዚህ በኋላ አብዛኛዎቹ ከቱርኪያ ጋራ በጣም ከፍተኛ የሆነ የውስጥ ለውስጥ ግንኙነቶችን اسفتو جنرال المشروعات الخيريه ان حضرتك تعلم تماما ان اغلب المشروعات الخاصه بالتسليح لا يمكن الافصاح عنها للراي العام تركيا كان لها استثمارات داخل افريقيا خلال السنوات القليله الماضيه استثمارات عسكريه በጣም ብዙ የሆኑ ደግሞ ሌሎች የኢንቨስትመንት ስራዎችን ሰራለች በአፍሪካ በሌሎች ቀርቶ ሌላው ቀርቶ የመሳሪያ ኢንቨስትመንቶች ሌሎችም ነገሮች ትሰራለች ነው የሚለው እነዚህ በሙሉ ተሰባስበው ከ2 ቢሊዮን ዶላር የበለጠ በዚያ አካባቢ ላይ ያፈሰች ይገኛል 5 ሚሊዮን الى 25 مليار وتركيا بتنوي خلال المرحله المقبله ان يكون ليلو بزيه ودفيت بزيه يقتلج ك 2 مليون ك 2 مليون ك 2 بليون سوري دولار بلاي اسكا 25 بليون ዶላር የደረሰ የሆነ ትልቅ የሆነ ኢንቨስትመንቶች በአፍሪካ አካባቢ ላይ ያደረገች ነው ለም አሁንም ብዙ ሰዎች ሼር የደረሰን ወይም ደግሞ ሊንኩ የደረሰን ከትንሽ ደቂቃዎች በኋላ ነው ያሉኝ ስለሆነ ብዙዎቻችን ሼር ያደረግን ብዙዎች እንዲያዩ ብናደርግ ጥሩ ነው አንዳንዱ በኖቲፊኬሽን አይደርሰኝም ያሉኝ ነው ኖቲፊኬሽን ማይደርሳችሁ ከሆነ የደወሉን ምልክት ንኩትና አጥፉትና እንደገና አብሩት እሱ ካልሰራ አን ሰብስክራይብ አድርጋችሁ እንደገና ሰብስክራይብ አድርጉና በዚህ ኢንሻአላህ ይስተካከላል በያስባለሁ ምክንያቱም አንዳንዶች በዚህ ሁኔታ ተስተካክሎላቸዋል ሁነከ التعاون عسكري وتعاون اقتصادي خاصه في البنيه التحتيه في افريقيا قد يصل خلال العام القريب القادمه الى 100 مليون دولار በዚሁ ሁኔታዎች ያሏችን የፕላንና የተለያዩ ግንኙነቶችን በመናጠናበት ወቅት ከመሰራ ጋር የተያዘ ከኢኮኖሚ ጋር የተያዘ እንደዚሁም ከመሰረተ ልማት ጋር የተያዘ በአፍሪካ ላይ ብቻ ከ100 ቢሊዮን ዶላር በላይ ልታወጣ ትችላለች ያ ነው እቅድ ላይ የተያዘው ነው የሚለው እኔ በበኩሌ እንደዚህ እነት በመሰረተ ልማት ላይ በኢኮኖሚ ላይ ኢቭን በመሳሪያም ጉዳይ ላይ ሌሎችን አገሮች
በራሷም ተጠቅማ ሌሎቹ ልክ እንደሚያደርጉት እሷም በትጠቀም ምንድነው ችግሩ ነው? ስለዚህ ይሄ ሁሉ ያልበላቸውን የሚያኩበት ሁኔታዎችና አግባቡን ስናይ ምንድነው ከዚህ በፊት የለመዱትን ማን ከማን ጋር ግንኙነት ማድረግ እንዳለበት ማን በምን ሁኔታ መሄድ እንዳለበት ከማን ጋር የተለያዩ ስምምነቶችን ማድረግ እንዳለበት የመወሰን አካሄዶችን ይሄዳሉ። ያንን ኢትዮጵያ ላይ ከዚህ በፊት ምናልባት ተሳክቶላቸው ሊሆን ይችላል። አሁን ግን መንገዱ ሩቋቸዋል። طيب يعني استاذ خالد برايكم هل يتحمل الغرب مسؤوليه هذا التوسع التركي المحتمل في القاره السمراء خصوصا يعني اذا تحدثتم عن اتفاقات ثنائيه بين عده دول وفرنسا ان اهون بزي هنيتا يمنايو يا تركيا مسافات كاوروباو غارا يا اوروباو يا اوروبا لا في نت نووي ويم اوروباو كاكبابيو لا يمراق ምክንያት ሆኖ ስለዚህ አውሮፓዎች ተጠያቂ ሊሆኑ ነው ወይ በዚህ ሁኔታ ነው የሚለው የአውሮፓ መስፋፋት ይሁን የቱርኩ መስፋፋት ይሁን የአፍሪካ መስፋፋትም ካለ ወይም እንደ ግብጽ በባዶ የበላይነትን ለማሳየትና ዛምዛም ፍጤ ማለት ነገር ቢኖር እነዚህ ነገሮች ለእንደ ኢትዮጵያ ላሉ ሀገሮች ኢኮኖሚዋን ምናምኗን ለማሳደግ በዛም በዚህ ለምትል ሀገር ለእልናዋን እስከተበቀች ድረስ ምንም በራሷ የውስጥ ጉዳይ ላይ እነዚህ ሰዎች ኢንቮልቭ እንዲያደርጉ ፈጽሞ ካልፈቀደችና ወይም ኢንቮልቭ እንኳን ካደረጉ በሚጎዳት መልኩና የሷን ጥቅም ኮምፕሮማይዝ በሚያደርግ መልኩ እስካልሆነ ድረስ ምንድነው ችግሩ? ና ይሄ ሁሉ ያው ምን ወያይ ይሆናል ማለት ነው። بقية الدول الاوروبية هل يعني تراجع الدور الغربي او الاوروبي في افريقيا فتح الابواب امام التوسع التركي? ምክንያቱም እነዚህ አውሮፓዎች ብዙ ከዚህ አካባቢው ላይ መራቅ ነውና ይህንን ያመጣው ነው የሚለው ኢትዮ ኑሪሊን በሜምበርሺፕነት ገብቷል። ቴንክ ዩ በጣም አመሰግናለሁ። ቴንክ ዩ ቴንክ ዩ ኢትዮጵያ የማናት እንደዛው ኢትዮጵያ የኛ ናት። ኦኬ بالفعل هناك محور لو هنتكلم على محورين المحور الاول تراجع الدور الغربي خاصة الدور الامريكي المحور الثاني تراجع الدور العربي هناك عدد من هون وانا الناس يفلقوا تقول داري يمتقول لنو عندنا يا امريكا بافريكا اللي قال لك شون ሂደት መቀነስ አንዱ ነው ልክ ለአሜሪካ ከራካሪ ነው የሚመስሉት። ሁለተኛው የአረቡ ዓለም አፍሪካ ላይ ያለውን መስፋፋት ማቆም ወይም ደግሞ አፍሪካ ላይ ምንም ስራ አለ መስራቱ የአረቡ ስለዚህ የአረቡ ይቻላል የነሱ አይቻለም የሚሉ ነው የሚመስሉት። ዲወል ወአህመሃ ምር በተለይ ዋናው ደግሞ ግብጽት እና ይሄ ነው ዋናው አላማው። ስለዚህ ግብጽ በተለይ በአፍሪካው ላይ የነበራትን የበላይነት ወይም ለታስከብረው የምትፈልገውን የበላይነት ባጣች ጊዜ ነው ማነው ቱርክ የመጣችው የሚል አይነት ነው። ግን በነገራችን ላይ እኔ ምንም እስከማቀው ድረስ ከዚህ በፊትም በጣም ብዙ ጊዜ ተነጋግረንበታል ግብጽ ኢትዮጵያ ላይ አንዳንድ የልማት ስራዎች እንደሰራች ምናምን 10 ሚሊዮን ምናምን ያውም ትግራይ አካባቢ ምናምን ብለው የሚጠቅሱት ነገር አይቻለሁ ሰምቻለሁ። ከዛ ውጪ ግን ይሄ ነው የሚባል በጣም የሚታይ ሆነ ከፍ ያለ ብር አውጥታበትም ይሁን ወይም በቀና መንፈስ ሌላው ቀርቶ የራሳቸው የሚጠጡት ውሃ ላይ እንኳን ያባይ ውሃ ላይ ከእንቦጭ ጋር የተያዘ ምንም አይነት እገዛ ሲያደርጉ አይታየም። ኢትዮጵያ በአሁኑ ጊዜ በጣም በብዙ ቢሊየንስ ወይም በብዙ ሚሊየንስ የሚቆጠሩ ምንድነው የሚባለው ዛፍና ችግኝ በሚተክሉበት ወቅት አንድም ችግኝ ለመትከል ዝግጁ አይደሉ ጭራሽም ስለሱም አንስተው እንኳን ሹክራን እንኳን አላሉ ቴንክ ዩ እንኳን አይሉ። ስለዚህ የዝናብ ማዝነብ ስራ ላይ በጣም ሲስቁ ነበር ምክንያቱም በጣም ብዙ ያላት ዝናብ ያላት ሀገር ዝናብ ምን ይሰራላታል ብለው ሲሳለቁ ነበር። እኛ ግን አንዳንድ አካባቢዎች ላይ በዛው እነሱ በሚሳለቁበት ወቅት ላይ እንደ ቦረና እና አካባቢዋ ላይ ሰዎች በድርቅ ሲሞቱና እንሰሳዎችም በድርቅ ሲሞቱ አይተናል። ملت افريقيا خلال الفترات القليله الماضيه ولم تنتبه الى حجم المخاطر التي سوف تنتج على الامن القومي المصري فهنا هذين سلازي ዋናው ይሄ ራሱ እንግዲህ የሚያመጣው ነገር ምንድነው እነዚህ ሰዎች
لافريكا ያላቸው እርዳታ በተለይ ይላል ግብጽ በራቀችበት አካባቢ የግብጽ ጥቅም የሚነካባቸው አገሮች ናቸው። ይሄ ማለት ነው እነሱ ሲለሙ ገንዘብ ሲያገኙና እነዛ ሰዎች ኢንቨስት በሚያደርጉበት ወቅት አካባቢው ላይ ውሃውን ይጠቀማሉ ነው ዞሮ ዞሮ። እና ይሄ አይን ያወጣ እንደው በአደባባይ ለማለት የሚያሳፍር እገሌ ውሃ ከጠጣ እኔን ውሃ ይጠማኛል ስለዚህ እሱ ውሃ መጠጣት የለበትም ወይም እገሌ ካደገ ትንሽ ገንዘብ ካገኘና የሆነ ነገር ላይ ከደረሰ እኔ እቸገራለሁ ብሎ ማሰብ በራሱ በጣም ይጨንቃል ማለት محورين مهمين جدا لتركيا وتركيا يعني لعبت في افريقيا بحرفيه زي ما انا دايما بقول لان الدول الاوروبيه بتتعامل مع افريقيا بالنظام المستعمر ስለዚህ በ አውሮፓዎች በጣም በራቁበት ወቅት በጣም ቱርኪያ በጣም ስትራቴጂክ በሆነ አይነት መልኩ ቱርክ አብንደናሱ አፍሪካዎች ላይ በጣም የምትችለውን ያህል ሰርታ ከነዚህ አገሮች ጋራ ከፍተኛ የሆነ ግንኙነቶችን ፈጥራለች። النظام المصالح الواحده او المصالح المتفرده لكن تركيا خلال السنوات القليله الماضيه تعامل جد زورو زورو ግን ዋናው ከምን ጋር ነው ሊያያይዘው የፈለገው አሁንም ከግብጽ ጥቅም ጋራ እና ያረቡ ጥቅም ጋራ በተያዘ የአፍሪካው መበልጸግ የአፍሪካው ከቱርክ ጋር ግንኙነት አድርጎ ብዙ የሆኑ ኢንቨስትመንት ውስጥ መግባቱ ከማነው ከአረቡ የበላይነትና ከአረቡ በአካባቢ ላይ መስፋፋትን ሂደት በጣም እንትን ይለዋል ነው ማለት ይቀንሰዋል አይደል? الانظمه الافريقيه بنظام اربح انت اربح الكيان التركي يربح والكيان الافريقي يربح لكن هذا شيء مبطن او هذا شيء ليس ظاهرا الظاهر منه غري راسوي مسكرال زي لا بن نميلو يا تركا كاهيد انيم لاغين غنزب ناغين ابرن نكبر افريكام يكبر نو اكاهيداتو جن في لفيت ميتايو نغر ادلم وسط سوم سو بيتشا ميايو دغمو ليلا الله معناتنا يا ما نايو ليلا وسط جن ليلا نغر علبت ايولو اندالكوت عربوچون ወይም ደግሞ ራሱ አረብኛ ተናጋሪ የሆኑ አፍሪካዎችን ኢንክሉዲንግ ግብጽ በጣም ብዙ ከቱርክ ጋራ በፊት አንዳንድ ነገሮች ሰሩ ነበር እንደዛ ሶማሊያ ሌሎ ጅቡቲ ሌሎችም አገሮች ከቱርክ ጋራ የሚሰሩ ሰዎችን አስፈራርቶ እነዚህ ሰዎች እንዲሸማቀቁ ኢንክሉዲንግ ኢትዮጵያ በታቅኖሮ ሚሉትን ማለት ነው አሁን አውቃቸዋል هو التواجد التركي ومتهمه التركيه والحكومه الحكومه التركيه بصوره لا تدعم مجال للشك بان يعني بتزويد حده صراع داخل الدول الافريقيه وداخل المنظمات الافريقيه ስለዚህ በአጠቃላይ በአፍሪካ ላይ ያላትን ሂደቶች በጣም በሰፊው ያራመደች ነው ምናምን ስለደጋገመው ትቻለ ከበት الاقتصاديه التركيه رئاسه هذه الدول الولايات المتحده الامريكيه ان يتنبهوا للتوغل التركي وعدد ስለዚህ ምንድነው እንግዲህ በመደምደሚያው እነዚህ አገሮች ከቱርኪያ ጋር የተለያዩ የልማት ስራዎች ምናም ይሰሩት አገሮች ይጠንቀቁ። ስለዚህ ምንድነው ተለዋጭ የሚሰጠን ሰውየው ግብጽ አለላችሁ አረብ አለላችሁ አውሮፓ አለላችሁ አሜሪካ አለላችሁ ቱርክ ምን ሰራላችኋለች የሚል ነው አጠቃላይ እንድምታው ማለት ነው። لان مصر سوف تعاني من التدخل التركي لان تركيا لا بتلي بتلي لنا ازي جا قدم يالو دغمو بزيح يا تركيا بافريكا است جبتو يلمات سرا مسرات يمجمرا تغوجي متونهو غبصنات نا غبصني بمن حساب اندمتغودا بايغبانيم معناتنو اسم بوالا بويت ناسوال توقيع عسكري محدد من العام الماضي مع اثيوبيا واثيوبيا تنوي حاليا كي تقضي على منظمه التليكرات يا اثيوبيا باونو ساعات داسي قدو مغبدب تفلقالج ويم يتلايو المات سراوچ مسرات تفلقالج كغبص غارا تنقنق لاينات يالچو بزي گداي سلازي ترك دغموك كي اثيوبيا غار تلق غنيونت ادرغالج اسوانم ترداتالج نو التليكرات اي تحصل على 12 طائره مطيره من الطائرات انا بتلييم دغمو ينن سرا يسراچو تركيا በኢትዮ ህውሃት ጦርነት ጊዜ አላብራሪ የሚሄዱ የሆኑ አውሮፕላኖችን ለኢትዮጵያ በመሸጥ ነው ነገርመኛ ወጣ እነሱ ራፋል የተለያዩ እሱም በኋላ ነው
داخل تركيا. فبالتالي تركيا وضعت زي ما بيقول أنفها داخل العمق الاستراتيجي الإفريقي. فبالتالي خلال سلازي بمولو بمولو ترك أفنشانو بلو ميقلصو ودا إيتيو أفريكا ليلوشم أغاروش لاي بسفات يدا إيجينيا الفترة القادمة إن لم تعي أمريكا وفرنسا والدول الأوروبية الكبرى زي بريطانيا ما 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 تفعله حاليا سلازي أهون من دبنا تلواج يسدنا أمريكا أوروبا እና ፈረንሳ ሌሎችም እንግሊዝንም ተክሷል እነዚህ ቶሎ ጠንቃቃ ሆነው ጉዳዩ ላይ አውቀውበት ወደነዚህ ይሄንን መስፋፋትን ሊያስቆሙት ይገባል ወይም ደግሞ እነሱ ሊተኩ ይገባል የሚል ነው ይሄ እንግዲህ በሌላ አነጋገር እኔስ ከሚገባኝ ድረስ ግብጾቹ አውሮፓዎቹ አሜሪካኖቹ የነሱ ናቸው ስለዚህ የነሱን ጥቅም ለማስከበር ይሮጣሉ ስለዚህ ምንም እንደማይጎዱ እርግጠኛ ናቸው ይሄንን በተዛዋሪ የነገረን ነው ሰው داخل العمق الافريقي وما تدركه مصر خلال المرحله الحاليه اعتقد ان العالم سيدخل في مشكله كبيره جدا لن يستطيع السيطره عليها في الفترات القادمه نعهون بزي مكنيات لنا تركيا بافريكا بتاي بايثيوبيا بمغبات يتنسى ودفيت يمايتا يهونه كفتنيا شجر باكبابيو لاي يكستال بلو اياجبون ياسفررنال طيب استاذ خالد ارجو ان تبقى معي سننتقل الى اثيوبيا وينضم الينا من هناك الاستاذ محمد العب فقد لين وندم خالد ودا اثيوبيا كوندم محمد العروسي غارا حساب للوات نائب في البرلمان الاثيوبي الفيدرالي استاذ محمد مرحبا وندم محمد العروسي باونو ساعات يا باربو ميديا لا بيقربت وقت ب بارلمان ابالنتو نو هون يستوقع له يا بارلمان ابال يهنوا وندم محمد العروسي بكم على شاشه ترونهي نناقش موضوع التوسع التركي في القاره السمراء ومعي من لندن الاستاذ خالد مصطفى الاعلامي مصطفى العالمي مرصرينو كالندن يقبع وندمي محمد العروسي خبير المختص في القضايا الدولية أيضا يه يا تركيا بإيتوبيا وست مصفافات ويم كيتوبيا غارا قنيو نتن مدرك بأفريكا من دزاو سفيونا سرا مسراتوا محمد السؤال يعني كيف تقرؤون التوسع التركي أو كيف تقيمون التوسع التركي في القارة السمراء من خلال اثيوبيا وبعض الدول الاخرى مثل نيجيريا ومالي ورواندا نعم مالي بنيجيريا برواندا بليلوتشم يمتادرغون مسفافات تشمرو بتلي دمو بايثيوبيا يهن عينت انديت نو متانبوت مانتا نظام التركي يسعى اليوم لبيع اسلحه لهذه الدول بتلي واندا هم ياسسبل يا ቱርኩ መንግስት ለኢትዮጵያና መሰል ሀገሮች ቅድም ለተከስናቸው መሳሪያ በመሸጥ ላይ ይገኛል شكرا على الاستضافه والتحيه لكم ولضيفكم الكريم الساده المشاهدين ለሁለታችሁ ምስጋናና ሰላምታ ይድረሳችሁ طبعا نتحدث عن العلاقات والتفاصيل السياديه التي نستطيع ان نسميها التفاصيل እርግጥ እያወራን ያለ ነው ስለ ግንኙነቶች በሁለት ሀገሮች ስለሚደረጉ ግንኙነቶች እና ሌሎችናቸውና የርስ በርስ ግንኙነት ነው እናወራው በጣም ደስ የሚል አጀማመር ነው ወንድሜ መሐመድ አልአሩሲ የጀመረውና ምን ዝርዝር ውስጥ ነው የገብተን አሁን እየዳከርን ያለነው ነው ብሎ የሚመስለውና ስለሰዎች ማለት በአንድ ሀገር ሌሎችና ውስጥ ነው ገሌ እንዲያረገች አላረገችም ይላል እናወራው ትልክ التفاصيل السياديه لكل دوله ይሄኮ ማለት ለእያንዳንዱ ሰው ለእያንዳንዱ አገር የየራሱ ልዕልና ውስጥ ነው ገብተን ለምን አረጋ ለምን አላደረገም ይያልን ያለ ነው هذا التوسع الذي اطلقتم عليه او كما يسمى التوسع التركي في دول ይሄ እናንተ መስፋፋት ብላችሁ ስም ያወጣችሁለት የቱርኪያ ከሌሎች አገሮች ጋራ ያላትን ግንኙነት القاره الافريقيه هو امر اعتقد بانه ليس امرا جوهريا بقدر ما هي እኔስ ከማቀው ድረስ የተለየና በጣም ምን ፈላስፍበት ነገር አይደለም ጉዳዩ ኖርማል ይሆንና ማንኛውም አገር የሚያደርገው መሰለኝ ነው የሚለው العلاقات التركيه الاثيوبيه ለበተለይ እኔ የምናገረው ስለ ኢትዮጵያ ከቱርክ ጋራ ያላትን
قرنيونات بتملكتها هذا التوسع وما يفسره البعض على أنه توسع عسكري أو توسع ثقافي أو غير ذلك منم يفلق اسم بتسطوتم የመስፋፋት የመሳሪያ ልውውጥ ስም መስፋፋት ወይም በመሳሪያ ልውውጥ ስም የካልቸር መስፋፋት የመሳሰሉት ብላችሁ የፈለጋችሁትን ስም ብትሰጡትም እንኳን አንዳንዶች የሚሰየሙት ቢሆንም እንኳን صنفه الدول على حسب علاقاتها مع هذه الاطراف ነገር ግን እኔ የሚገባኝ ያቺ ከዚህ አገር ጋራ ግንኙነት የምታደርገው አገር እንደፈለገች በራሷ ለእልና لك يمتع دردوس كون درس شكري لهم وإذا تحدثنا عن العلاقات الإثيوبية التركية فهي في مجالات أوسع عندهم بتعام لنقرهنا يتركنا يتوب يا قنيونت عاون كتك ساعة شوتم بتعام يسفى ليوني چلال يهي بإيتوب يعنا بإيتوب يعبي وسن بتشانو يميهنو لما إذن تحصر في مجالات الدفاع والمجالات العسكرية رغم نا هون بلوغن يأتيون كتوركيا غاري اللاتن جنيونت كمساري غارة بيتشا يما التامر هيدت لك هذا اللي أنها من ربما تكون الأهم في الوقت الحاضر من البات بقاونو ساعت لاي كتوركيا غارة يكالوت جنيونت وچوست عندو منا وهناو تدرغو ليوسد يشلال إثيوبيا كالتشبت هنيتها إذا تحدثنا أيضا عن هذه العلاقات التركية وهذا الذي تسمونه أو يسميه البعض بالتوسع يهنا أنت عن تركيا كإثيوبيا غارة متدرغون قرنيونات مسفافات بنام بلاد شويتا لا يسمت ستوتن قرنيونات ليلو تشو الذين عين تسم بتركيا لمياوتوت فلما لا نتحدث عن التوسع والنفوذ الفرنسي لمن دينا وسلا فرنساي سيورو يالسماناتشو او بدام تلك فوينت نيانسو نا لمن دينا فرنساي او بثلا يني فرنساي نسيانسا باربنيا اياكي اعني واسمعي يا جارة ميلت نقرا لمن بالتنا سمي قوريتي قن ايانا قروك يالوت ليلا سونو نا ግን ለኔ ብለሽ ስሚ የሚባለው ማለት ነውና ማን እገሌ ሲታማ ነው ጎረቤትሽ ሲታማ ለኔ ብለሽ ስሚ እንደይባለው በደንብ አድርጎ ነው የነገራችሁ ያለው ማለት ፈረንሳይ ከግብጽ ጋራ ለምሳሌ በጣም ሰፊ የሆነ የራፋል እነዚህ ትልልቅ የሆኑ የጦር አውሮፕላኖች ላይ ስትለዋወጥ ነበር ስለሱ ለምን ስናወራና የፈረንሳይ መስፋፋት ብለን ለምን አልሰየም ነው على القاره الافريقيه وهذا بتلي افريكا علي يالاتم لاي اندزاو كما يتحدث به الكثيرون وهذا هو ما نعرفه على ارض الواقع هنا دغمو ببذاتنا بسفات بيتاوقو يا اوروبا ويا امريكا بتلايو اغيروش لاي اجاچون يماسكبات توسع الفرنسي وكذلك يعني هل هو حلال على الدوله الاوروبيه القاره الاوروبيه وحرام على تركيا ان اون يالكاچون يالو افريكا ከአፍራንሳይ ጋር ያላት ግንኙነት ሐላል ነው ከቱርኪያ ግን ያላት ግንኙነት حرام ነው ያላችሁ ነው ማለት ለገሌ ይበቃላታል ወይም ይፈቀዳል ለገሌ አይፈቀድም የሚል አይነት አካሄድ ነው የዳቹ ያላችሁ ነገር ግን እንደዛ አይነት አካሄድ አይጠቅምም ወይም ደግሞ ልክም አይደለም ኢትዮጵያ ላ ተደخل في تلك المناكفات ኢትዮጵያ ለእንደዚህ አይነቱ መተነኳኮስ ጊዜ የላትም እነዚህ ሰዎች ቱርኪያንም ሆነ ከቱርኪያ ጋር አዳብለው ኢትዮጵያን የሚተነኩሱት የራሳቸው ሥራ ነው ኢትዮጵያ ለዚህ አይነቱ ሰዓት የላትም ከል አላቃት المضطربه التي تربط تركيا مع نظيراتها في دول ስለዚህ ቱርክ ከሌሎች ያላት ግንኙነት ለኢትዮጵያ ምንም አይደለም ምክንያቱም እሷ መታየው ኢትዮጵያ ከቱርክ ጋር ያላትን ግንኙነት ብቻ ነው امر لا يهم اثيوبيا وليس ضمن الاهداف الاثيوبيه اساسا في العلاقات الاثيوبيه التركيه ምክንያቱም የኢትዮጵያ ግንኙነት ከቱርክ ጋር ነው እንጂ ቱርክ ከሌላ ጋር ግንኙነት ምን አላት ወይም ከቱርክ ከሌሎቹ ሀገሮች ጋር ያላት ስምምነት ወይም አለመስማማት የሷ አጀንዳ አይደለም العلاقات الاثيوبيه التركيه لديها الكثير من الاصعده ان كانت يعني حتى على في الزياره الاخيره لفخامه رئيس الوزراء نبا ايثيو ارترا من سوري بايثيو تركيش غرينونت لاي يالون هيدت بمنايبت وقت بتام كمناسبو بلاي سفينا بزو رجم غزي يهيده يتنبرنا يتنكساكسه نغرنا دكتور ابي احمد
በተለይ በመጨረሻው ዶክተር አቢ አህመድ ወደ ቱርኪያ በተሳፈሩበትና በሄዱበት ጊዜ الى تركيا وعندما التقى عندما التقى الزعيمين تحدثا حول الاتفاقيات وذكرا بانهما يدعمان ويعززان التعاون الثنائي በዛ ወቅት ላይ የተጠቀሱት የነበሩት ዝርዝሮች እንዳሉ ሆነው በጣም ጠቅለል ያለና በኢትዮጵያ ቢወሰን ሆኖ ቱርኪ ጋራ የተስማሙት ሁኔታ በተለያዩ ጉዳዮች ላይ በሰፊው የሁለትዮሽ ስምምነት ያደርጋሉ የሚል ነው። ስለዚህ የሁለትዮሽ በመንልበት ወቅት ሌሎችን የሚያስገባቸው ነገር አይኖርም። ሌሎቹ ጋራ በተያያዘ የኢትዮጵያ አጀንዳ አይሆንም የሚለውን ለማጠናከሪያ ነው። هذا هو المنظور الذي يهمنا في الوقت الراهن سلاذي باهونو ساعت انيان امياس السبن كا ايتيوبيانا تركيا يالو غنيونت اينا ما نو عدلم ويم من اينت نو مني مسلال ميلو بچانا ما هي هذه العلاقات وماذا تفيد دولتي هذه العلاقات سلاذي من اينت غنيونت نو ما درقو اندقنا سم اغرين مني تاكمن يال يميلو بچانا يمياس السبن مع تركيا طبعا استياء العالم او استياء بعض الاطراف من تركيا الذي يا عندند سوتش عندند عالم لا يلو اغيروش اوروبا بلوا امريكا ويم دغمو عندند اطراف ميلاچو يا غمصنا يمسسلوت اغيروش نو انذي اغيروش بزي غنيونت مكفات هذا امر ربما نشاهده ونحتفظ بارائنا لاننا بتام بزو انسمالن انام انيام يراساتشن حسابي زنغن تازبن زمنلاچوالن لسنا طرفا في تلك التجاذبات والصراعات እኛ ከቱርክ ጋር ባላቸው የርስ በርስ መሳሳብ የሚያደርጓቸው ነገሮች ለኛ ቦታ የለውም። አት التي قد تكون في كثير منها صراعات ومناكفات عبثيه لا ترقى الى المطالب السياسيه ارى ብዙዎቹ ግን ከጥሩ የሆነና ጠቃሚ የሆነ ፖለቲካዊ አጀንዳ ያዘን እንዳልሆነ ግን መናገር እንችላለን። ምክንያቱም አብዛኛው ተራ የሆነ እኔ እበልጥ እና እኔ በቦታው ላይ የተሻልኩኝ ነኝ ብሎ ራስን ከማሳበጥ ጋር የተያዘ ብቻ ነው ነው የሚለው ማለት አበፊያ ይለዋል። በጣም የዝም ብሎ እዚ ገባሽ እዚ ግቢ ማይባል ማለት ነው። ደውለ ተዕተረብ ለደ አውሮፓ ወለደ አሜሪካ من صفقه تبرمها يعني حتى هي صفقه ان مياسقو دغمو يلال راسوا كتورك غارا يلنن غنيونت متوك متكسو وي متكوننو هاجر كامريكا كفرنساينا كليلوتش اوروبا هاجروش غارا بتاب صفافي تلالق يهونو سممنتوچن يميادرغو هاجروش ناتشو سلازي قدم اندالو لما نو حلال لما نو حرام غير مؤكده دعموا بان اثيوبيا ابرمتها مع تركيا للحصول على بعض الطائرات المسيره ان نبل اثيوبيا كتركيا غير تسمماج بزاوم يا مندنا يبالو ياله ابراري يميبروا انتوش غزاچ من يتابس لقدم اندالكوت مال المناكفات السياسيه سلازي ايه غزاچ الغزاچم بلو سلاسو ماورات براسو ترى غنتلانا ترى መጓተት ነው ምንም ሌላ ጥቅም የሌለው እርባና ቢስ የሆነ ራሱ ጥያቄው እርባና ቢስ ነው ነው ታቲ ضمن اطار يعني لنعترف فقط حتى يقال እኛ መቃወም አለብን ከሚል ሐሳብ ብቻ የተነሳ አንደኛ نحن لم نعترض على تلك الاطراف እኛ እነሱ የፈለጉትን ስምምነት ሲያደርጉ እጃችንን አላስገባንም ወይ ማልተቃወምንም እነሱ ግን እገሌ ከገሌ ጋር እንደዚህ ያደረገ ብለው ተቃውሞ የሚያሰሙት ለምን እንደሆነ ራሱ አይገባኝም። تقتني هذه الاسلحه من الاف 15 والاف 16 وتزود بها هذه الدول ለራሳቸው ኤፍ 16 ኤፍ ምናምን የሆኑ መሳሪያዎች ቀደም ያልኩት የራፋል የ ግብጽና የፈረንሳይ ስምነቶችን ሰሞኑን አይተናል። ምን ያህል ትልልቅ የሆኑ ስምነቶችን እያደረጉ ይገኛሉ። ሶ እኛም ማድረግ እንችላለን ነው ወተምተልካ على نطاق واسع በጣም በሰፊው እነሱ ይሄንን ስምነቶች የሚያደርጉበት ሁኔታ ነው ያየነው። يعارضون هذا يعني التعاون الثنائي ويريدون ان يطلقون عليه تفسيرات معينه ስለዚህ የኛን ግንኙነት እነሱ በፈለጉት መልኩ እየተረጉም እናም ያንን ደግሞ ግንኙነት የሚቃወሙትና የተለያየ ስም እየሰጡት የሚያጣጥሉበት ሁኔታ
ቦታ ያለው አግባብ የሆነ ነገር አይደለም فهم يعني ضمن هذه الحمله الاستبداديه التي تهدف الى الهيمنه ይሄ ከዚህ በፊት የለመዱት ሌሎችን የመቆጣጠር እኛ ብቻ ነን እነሱ ጋራ ግንኙነት ልናደርግ የሚገባው ወይም الاستعماريه لدول ወይም እኛን ቀኝ ልንገዛቸው የሚገባ የሚል ሐሳብ ያላቸው አገሮችን ከመደገፍና እንደዚሁም ደግሞ እንደዛ አይነት አመለካከትን ከመራመድና ከመራመዱ አካሎች የሚመነጭ የሆነ ስንኩል ሐሳብ ነው አርክቶኛል ወንድሜ መሐመድ አልዓሩሲ ማሻአላህ ተባረከላህ ቴንክ ዩ በጣም ወንድሞች እህቶች ሼር ማድረጋችሁን አትርሱ ያው ጀምረውናል እንግዲህ በተለያዩ ርዕሶች ላይ ገና ብዙ ይዋጣልናል ነው ብለው ምክንያቱም የውሃው ሙሊት መቃረብ ጉዳይ ገና በጣም ብዙ አጨቃጫቂ ነገር ነው የሚሆነው አልহামዱሊላህ ዛሬ እንደዛው ከህዳሴ ግድብ ጋር በተያያዘ የህዳሴው ግድብ ፕሮጀክትን ከያዙት ተላላቅ ባለ ስልጣኖች አንዳንድ ወንድሞችን አግኝቼ ነበርና በጣም ደስ የሚል ነገሮች ነው የነገሩኝ ስለዚህ የኛ በሰላማዊና በጸጥታ ጥሩ የሆነ አካሄድ መሄድ ለነሱ እና ከተለያዩ አገሮች ጋር ጥሩ ሁኔታ ተስማምተን መሄዳችን ለነሱ ምን ያህል ህመም እንደሆነ ምን ያህል አወያይ እንደሆነ እኔ እንደ አንድ ሀገር የሆነ ሀገር ግንኙነት አረገ ለምን ምናም ብሎ እንደ ራስ መታት ውስጥ መግባት በራሱ በሽታ ነው የሚመስለኝና ለዛም ነው ቅናት የሚለውን ቃል የተጠቀምኩት هي تبقيها تحت خط الفقر يهم دغمو علامتشوكو طرو بيهون طرو نبره يلنا كن علامتشو انزيهن هاجراتوچ كف كدهنت ولل بتاج اندي تطبقونا بهاجراتشو يا وسط لمات انداي تتكمو يمدرج هيدت نو نو تبرم تلك الدول في القرن الافريقي علاقات مزدهره مع الدول المتقدمه الدول الناشئه بتليم كادغو هاجرات اند تركيا كالونا بنسو سبب ادغتنا يتلايو يلمات አቅማቸውን ሰፋ የሚያደርጉባቸው የሆኑ ሁኔታዎችና አጋጣሚዎችን በሚያዩበት ወቅት ጥር የሚላቸው አካሎች ናቸው ይሄንን ነገር በዚህ አይነት መልኩ የሚያነሱት ወንድሜ መሐመድ ይለዋል ያቋረጠው ነው እና ብትፈቅድልኝ ሁሉ ማንኛውም ቱርኪያ እጇን ያስገባችባት ሀገሮች ጦርነት ይነሳባቸዋል ይላል which is السوسي ملس النسمه صراعات وحروب وموضوع ليبيا كذا وسط ليبيا عند عند انت تتجنيالچ عند مثالي العيون كذلك سوريا الصراع الاذربيجي الارميني بتام يغرمو سوريان اذربيجان الناسو لك تركياوچ ياسنسوت اسمسلو انجي تركيا اندو بهالا لاي نو متتقاوم ياسماچو امريكانوچو راشاوچو ليلوچو بتام كبطبطو بهالا نو تركياوچ ارا لقاقوات بلاو يمتوتنا anyways هينو يلاچو انت كل منطقه تتدخل فيها تركيا تصبح مرتع للمجموعات المتطرفه ويعني المتمردين حول العالم ايضا يعني تركيا لديها اطماع استعماريه ترغب في اعاده حقبه العثمانيين على حساب دول المنطقه سلازي يا تركيا اكاهد ليلوچن لمياز كزام لمقطاطر منام يميل نو نا حسابيو نا انديت نو نانت متاوت مكنياتم ليلوچ هاغروش لاي ستغبا اشي لمثالي تركيا اونت ليبيا لاي وي عراق لاي اج بينورات نور اهون لمن اوطاتچجوا ምንም ነገር እንደሌለ ነው የሚያሳየን እንደውም ኢራኖቹ ራሻዎቹ በሱሪያ ላይ አሜሪካኖቹ በሱሪያ ላይ በመሳሰሉት ያላቸውን በጣም ጥልቅ የሆነ እጅ ያህል ፈጽሞ ቱርኪያ የላት الا تتخوف اثيوبيا من هذه الاطماع እና ኢትዮጵያ ደግሞ ከእንደዚህ አይነቱ ፍላጎት አትፈራም ወይ ቱርኪያ ታያችሁ 7 ሰዓት ነው 5 ሰዓት እንትን አውሮፕላን ተለብቶ የሚመጣበት እንትን ላይ ተበሮ የሚመጣበት አገር ላይ ኢትዮጵያ እንትን ስትል ማለት ነው من يتخوف من هذه الاطماع المزعومه فليراجع تركيا ولا يراجع እነት እንደዚህ የሚሉት ሰዎች ራሳቸውን ካመኑ ከቱርኪያ ጋር ይነጋገሩ እኛ ኢትዮጵያኖች ስለራሳችን ራሳችን እናቃለን ኢትዮጵያ ويسالها عن هذه الاطماع التي تحتاج الى دلائل واضحه ايتوبيا جن زنبلو
ከዚህም ከዛም ለተወራ ንግግር ቦታ አትሰጥም በእጇ በአይኗ ያያየችና የተጨበጠ ነገር እስካላየች ድረስ ربما نجد هذه الصراعات التي نتمنى ان تنتهي في بعض الدول في الشرق الاوسط وغيرها ايه من البات ك بتلاقي كمكاكلنياو مسراق انديقوم غداون انديقومنا ችግሮቻቸው ከመስፋት እንዲታደጋቸው ምን መኘው ጌታ እንዲታደገው ምን መኘው የሆኑት አገሮች قد نفسر يعني በጣም ብዙ አገሮች በእጃቸው ውስጥ ነበርና ቱርኪያናት ብሎ ለመናገር የሚያስደፍረን ነገር ምንድነው تدخلات السافره في شؤونها الداخليه سواء من تركيا او من غيرها ولكن ስለዚህ ከቱርኪያም ሆነ ከሌሎቹ ግልጽ የሆነ ጣልቃ ገብነት ታይቶባቸዋል የሚባሉ ሀገሮች የተጎዱትም ሆነ ወይም የተጠቀሙት በገሊኑ ለማለት በቂ ሆነ እንደዛው ማስረጃ ያስፈልግ لا يمكن حصر الامر لاجل اجبار اثيوبيا او محاوله استدراج ስለዚህ ሆን ብሎ ቱርኪያናት ለዚህ ነገር ያደረሰችው በሚል መነሻ ኢትዮጵያን ከቱርክ ጋራ ያላትን ግንኙነት ለማቋረጥ የሚሆን ወይም ለበተቸት መሞከር ፋይዳ ቢስ ነው ነው كي يقوموا بتوجيه هذا التصور عن تركيا لو لذي سلاي تركيا يالاچون حسابي لمسقير ويم لمسقير سمي كيدبت اغواب نو بلن نو انجي بنوسدو منم بوتا يالو نغر ادلم وهذا لا يتعارض انيا منامنو ودا جاغردات تركيا انام مع علاقات الدول الاخرى ከማንኛውም የተለያዩ ሀገሮች ጋራ ግንኙነቶችን እንደምናደርግ ሁሉ ከሷም ጋራ ግንኙነት እናደርጋለን ኢትዮጵያ تحافظ على علاقاتها مع تركيا وتحرص على ان تكون علاقاتها جيده ስለዚህ ኢትዮጵያ ከቱርኪያ ጋር ያላትን ግንኙነት ታውቃለች በምን መልኩ እንደሆነ እና ያንንም ጠብቃና ተጠንቅቃ ትሄድበታለች الخصومه السياسيه بين تركيا وبين هذه الاطراف لا يدفع اثيوبيا الى ان تتهم اثيوبيا ስለዚህ ቱርኪያ ከሌሎች ጋር ሌላው ቀርቶ ልዩነቶች አሏትና የተጋፋፋችበት ሁኔታዎች አሉ እንኳን ቢባል ኢትዮጵያ የምትታየው ስለራሷና ስለቱርኪያ ግንኙነት እንጂ ስለሌሎቹ አይደለም الى ان تتهم تركيا بالتوسع في القاره الافريقيه او بتحقيق بعض المطامع لكل دوله سياسه لكل دوله استراتيجيه ስለዚህ ለእያንዳንዱ ሀገር የራስ የሆነ ፖለቲካ አለው የራስ የሆነ ሐሳብ አለው የራስ የሆነ አስተያየት አለው የራስ የሆነ አካሄድ አለው ነው تبحث وتسير عليها فهي حره في هذه الاستراتيجيات ينن استراتيجي بمندف كغلي ጋር እገናኛለሁ አልገናኝም የሚለውን የልዕልና ጉዳይም ከመሆኑ አንፃር ራሷ ኢትዮጵያ ትወስናለች طالما انها لم تضر باحد واذا ما نظرت بتليم يولتو ግንኙነት ሌላዎችን አገራት እስካል ጉዳ درس ኢትዮጵያ ምንም የምታስበው ነገር በዚህ ጉዳይ ላይ ለም هذه العلاقات التي تربط بين هذه الاطراف في تركيا وفي يعني في شرق المتوسط وكذلك يعني الاطراف الاوروبيه التي ترتبط في في لا يتكساچوت የመካከለኛው ምስራቅ ምን የአውሮፓና አሜሪካም ግንኙነት ይሁን ምናምን ከቱርኪያ ጋር ያላቸው ግጭት ምናምን ይሄ ሁሉ ለኛ ቦታ ነው الجزئيه مع تركيا نجد بان كل طرف يبحث عن هذه المصلحه المعينه ني اسكم ماقو درس ያንዳንዱ እነዚህ ሀገሮች የገቡባቸው ሀገራቶች ጭምር እንደዚሁም አሁንም ከቱርኪያ ጋራ የሚሳሳቡት ሀገሮችም ከእንደነዚህ ሀገሮች ጋራ የተለያየ ጥቅሞች ይዘው ደግሞ ራሳቸውም አብረው እንትን ሲሉ ይሄ ነው በጣም ወሳኝ ጥያቄ ማለት ቱርኪያ ከአሜሪካ ጋር ከመሳሰሉት ጋራ ያላት ግንኙነት ጥሩ ስላል ሆነ ኢትዮጵያ ከነሱ ጋራ መኖር የለባትም የሚሉ ከሆነ the same time እነዛ አውሮፓ ያሉ አገሮችና አሜሪካ ወይም ደግሞ ቱርኪያና ደግሞ አሜሪካ በሐሳብ ስለተለያዩ ለምንድነው እነሱ ግብጽን ምንድነው ፈረንሳይን ወይም አውሮፓን የመረጡት የሚል አይነት አጠያይቅ ነው የሚጠይቀው حاول تسخير هذه الاطراف لاجل ان تكون في صفه سواء بالتصور ስለዚህ ያለው አካሄድ ሳስበው ነው በዛም በዚህም ቱርኪያን ወይም የሆነ ነገርን አጥላልቶ ከኔ ጋር አቁም የሚል ባዶ የሆነ ክስ ነው እንጂ ፈጽሞ ውሃም ይቋጥር አይደለም الذي يريدون منها
أن تتبناه إثيوبيا وغيرها من الدول تجاه بعض الأطراف. ስለዚህ እነሱ ቢፈልጉት ከገሌ ጋር አንቺ ተገናኚ ከገሌ ጋር አንቺ አትገናኚ የሚለው ሐሳብ አምጥተው ተቀባይነት አግኝተው መስ በፈለጉት አካሄድ እንድንሄድላቸው ነው የደሞ አይሆን ይሄንን አይነቱን ጨዋታ ከኛ ብለን ምን ቆጥረው የባዶ የፖለቲካ ጨዋታ ብለን ነው መንገልጸው ጀዲር يعني اثيوبيا غير جديره به على الاطلاق ኢትዮጵያ ለእንደዚህ አይነቱ ፈጽሞ እጇን የምትሰጥ ወይም በእንደዚህ አይነት ቦታ ላይ የምትገኝም አይደለችም። ለጎረቤት ሀገሮቿም ለወዳጆቿና ለእንደዚሁም ለአብራ ለምትስማማቸው ሀገሮች የራሷ የሆነ አካሄድ አላት። علاقاتنا مع تركيا لا تعني تهديدا للاشقاء في دول الجوار ولا بتفكر الناس كمناقو درس كتركيا ያለን ግንኙነት ፈጽሞ ጎረቤቶቻችን ሊያሰጋቸው አይገባም ፍርሃትም ስጋትም አይደለም تهديدا لاحد ان تحدثنا عن الاسلحه فلما الاسلحه اصلا صنعت ولما تبرم هذه الدول انا سلام مسارا ستانسو ደሞ በጣም ይገርማል مسارا ለምን ተሰራ ታዲያ መጀመሪያው ነው አንድ ሀገር مسارا የሚያመርተው ለምንድን ነው ብለን ከጠየቅን تلك الصفقات بمليارات الدولارات ከዛ መሳሪያ በጣም ብዙ የሆኑ ዶላሮችን ለማግኘት አይደለም ወይ ስለዚህ ሸጣ ብትጠቀም ወይ የገዛ ሰው ቢጠቀም ምንድነው አይቡ ወይም ደግሞ ነውሩ ምንድነው የራሳችንን የወታደራዊ አቅማችንን ከፍ ማድረጋችን ከቱርኪያም ሆነ ከማንም ቢወሰድ ምንድነው ችግሩ ان تقع هذه الاسلحه في ايدي من يهدد ويزعزع الامن والاستقرار هو الامر انداوم በጣም ሊያሳስበን የሚገባው በትክክል سبحان الله በጣም ጎበዝ ወንድሜ መሐመድ العروسي ያው የግብጽ ተዋያይ ስለሆነ ሰውየውና የሚያወራውም ግብጽና ስለሚል እንዳውም እንደነዚህ አይነት መሳሪያዎች በጣም በብዛት ከተለያየ አካባቢ እየፈሰሱ ያሉባቸው አንዳንድ ሀገሮች አካባቢውን እናምሰዋለን እና እኛ እንዲነን ይያሉ ሌሎችን የሚያስፈራሩ የሆኑ አካሎች እጅ ሲወድቅ ነው እንደውም ለንሰጋ የሚገባው እንጂ እንደ ኢትዮጵያ ለጎረቤቶቿ እንዲያረጋግሻለሁ አደርጋለሁ ወይም አካባቢውን ምንድነው በጠብጣለን እናምሰዋለን የሚል ቃል ከማትጠቀመው ኢትዮጵያ አይደለም ነው الذي ينبغي ان يلتفت اليه العالم و... العالم اندوم لبو ليسرق ميجباو اندزي عينت زاتشا وسط يجبو يهونو انا ايه مسارع بجاتشو لاي بيجين ايهنن يزاتو تنگر لفتسمو ميچلو ويم يچلالو تبلو بيفرو اگرو چنو ليساقو ميجباتشون يجعل منه حدا ويجعل له حدا كي لا ينتشر ولذلك لم ስለዚህ ለዚህ አይነቱ አካል በጣም ከመሳራ ከልክ በላይ በመሰብሰብ ራሱን ከሚኮፍስበት ዓለም ለማውጣት እንደገታ ቢያደርጉበት እንደውም የተሻለ ነው የሚሆነው ይላል ስለዚህ እንደነዚህ አይነት ነገሮች ማለት በክፋት በዚህ መሳራም ይሁን በሌሎቹ ጉዳዮች ከቱርኪያ ጋር ያለው ግንኙነት የተበላሸ አይነት አቅጣጫ የያዘ ነው ብሎ ማሰብ የኢትዮጵያን ፈጽሞ የማይቻል ነው። የኢትዮጵያና የቱርኪያ ግንኙነት ለኢትዮጵያ የተተወ የራሷ ልዕልና ላይ የተመሰረተ እንዴትና መቼ ማድረግ እንዳለባት የምታቅ የሆነች አገር ናት። ስለዚህ እናንተ ከቱርክ ጋር ያለን ግንኙነት የምትተቹት ሰዎችና በእኛ ቀይሩን የምትሉት ሰዎች ቦታ ይላችሁም የሚል አይነት በጣም ቆንጆ ትንተና ነው የሰጠው ወንድሜ መሐመድ አልዓሩሲ ሁለተኛ ክፍል አለው በጣም ረጅም ከመሆኑ አንፃር እዚው ላይ አቆማለሁኝ ምናልባት ሁለተኛው ክፍል በጣም ብዙም ሰዓት ለዛኛው ሰው እየሰጡ ከዛ ትንሽ ሰዓት ብቻ ነው ለወንድሜ መሐመድ አልዓሩሲ የሰጠው እንዳስፈላጊነቱ ኢንሻአላህ አይቼ ጊዜ ካለ አለዛ ሌላ ውይይትም ስላለ እሱና ያለን ኢንሻአላህ ተዓላ በሚቀጥሉት ቀናቶች አሁን ላይ እዚው ላይ አቆማለሁኝ በተሰጠው ሐሳቦች ላይ በተሰነዘሩት ጉዳዮች ላይ ሐሳቦች ካሏችሁ ሐሳብ የተወሰነ ልቀበል ከናንተና ምክንያቱም የኛን ቻናል ትንሽ ለየት የሚያደርገው በአሁን በተለይ ያነሳነው ኢሹ የሚያወያይ ነው እኛም የራሳችንን ኢንፑት ምን ሰጥበት ጋሼ ተላ ማሻአላ ደውለዋል
የራሳችን ሐሳቦች ምን ለዋወጥበት እርስ በርሳችን የምንመካከርበት የሆነ ቻናላችን ነው ይሄ በጫዋ ደምብ እና ሁሉም ስርዓት በጠበቀ ሁኔታ እስካሁን ድረስ ያፈነገጡ ሰዎች አልሐምዱሊላህ አላገኘንም እና እኛ ምን ለው እንደነው ዛሬ ልክ እንደለበስኩት never colonized እንዳልነው በፊት በአካል መተው እኛን ሊወሩን የመጡ አካሎችን እንደገፈተር ነው ሁሉ አሁን ደግሞ በተለያዩ የፖለቲካ የእጅ ጥምዘዛ እኛ ከምን ፈልጋቸው አካሎች ጋራ ግንኙነት እንዳናደርግ ከዚህ በፊት እንደሚያደርጉት የዓለም ባንክን የተለያዩ የውጭ አበዳሪ እንደ IMF ሌሎችን አካሎች እያሳመኑ ቻይናን ጭምር ለብዙ ጊዜ ከአፍሪካ በተለይም ደግሞ ከኢትዮጵያ አርቀው የያዙበትን አግባብ አሁንም በዛው የማስቀጠልና በዛ የመሄድ አላማ ይመስላል እንትን ያሉት ነገር ግን ኢንሻአላህ ይሳካላቸው ወንድሜ ጋሼ ተድላ እንደምን አሉልኝ ዮሮሳ አንተ እንግዲህ ከመሸ በኋላ ቋጭገና ወራህ ከሌሊቱ ሰዓት ካለበ በኋላ ያውኛን ያወያየ ነው ስለዚህ ብዙ ሊይዛ አልፈለኩኝ ኡስታዝ ምን ማለት አብሽር አንተ የለበስከው ከኔ ጋር ነው ለዚህ ለዛሬው ውይይት በጣም እንደመልሱ እሱ ነው እኛ ወዳጅነት እኮ መመስረት ከጀመርን ከቱርክ ጋር እኮ ምናልባት ግብጽም ሳይመሰረት በፊት ነው እኛ ለጣ ሀገሮች ነን ከማንም ጋር ወዳጅነት መመስረት ፈለግነው ሰዓት ፈቃድም የማንም አለ እኔ እኮ እኛና ግብጽ እኮ ተጋብተናል እንዴ ኡስታዝ አንተ እኮ ለልጅህ እኔ እኮ ገረመኝ እኮ ለልጅህ አንተ ይሄ ጥሩ አይደለም ይሄ ጥሩ ነው ያልክ ትናገር ይሆናል ከተቻለ ነው እሱ ማዘንድሮ አንዳንድ ቦታ አይቻልም ምን እንዴ እኮ የእኛና የእነዚህ ሰዎች ጉዳይ ሊገባኝ አልቻለም ምንድን ነው ምንድን ነው መነዛነዙ ኢትዮጵያ በእውነት ነው ብለው ኢትዮጵያ ከማንም ጋር እንደ ታሪክነቷ እንደ ምኗ እንዲያውም ቱርክና ኢትዮጵያ ረጅም ታሪካዊ ግንኙነት ያላቸው ያለን ግልጽ እና ያ ታድሶ ሲመጣ ለምን እንደሚያፖርፋላ ደግሞ ቱርክ የገባበት ቦታ ሁሉ ጦርነት ይመጣል የሚለው ደግሞ ቅጥፈትና ውሸት ቅጥፈት ውሸት ቱርክ እንደማንኛውም ሀገር የራሱን ፍላጎት ገበያ ለማርካት ሁሉ ሀገር እንደሚያደርገው መሳሪያውንም ለመሸጥም ቱሪዝሙንም ለመሆኑ እንደ ግብጽ ከሁሉ ጋር የተወዳጅ መንግስት አለ አፍሪካ ውስጥ እኔ እኮ እንደ ቱርክ ለማለት ነው እንደ ቱርክ አለ ራሱ ግብጽስ ቢሆን ቢዝነስ የማይሰራው ከየት ከማን ጋር እና ሀገር ነው ኡስታዝ ንገረኝ ከማንኛውም የዓለም ህዝብ ጋር ቢዝነስ የሚሰራ ሀገር ግብጽ ምን ጥፋት የለውም እኛ እኔ ለምን ሰዎች ከእኛ ጋር በዚህ በአባይ ምክንያት ቅያሜ ጠባለን ግን ኢትዮጵያ እንደው ግብጽ ጋር ቢዝነስ የምትሰሩ ሰዎች እኔ ጋር አትድረሱ ብላ ማጫው ነውር ነው ይሄ የውጭ ዲፕሎማሲ እንደ ማንማርም ይሄ መደበኛ ነገር ነው ኡስታዝ እኔ አንተ ዛሬ ምናልባት አልነገርከንም እንጂ ጥሩ ወሬ ሰምቻለሁ ስላልከኝ ደስ ብሎኛል ህዳሴ ግድቡ በሚመለከት ሰዎች አነጋግረ ጥሩ ዜና ከሰማ እሰማለሁ እኔም አንድ ጥሩ ዜና ሰምቻለሁኝ በሜትሮሎጂ በኩል አንድ ኢትዮጵያዊ መሀንዲስ እንደው አንተ ጋብዘዋል አልገበዝከውም ኢንጂነር ጥሩ ሰው ነው የሚባል ነው የተናገረው ሰብቼ የዘንድሮ ፎርካስት በብሉ ናይል ቤዝን ኡስታዝ አጥቃቢ የሆነ የውሃ እንትን እንዳለ ተነግሯል የሚያሳዝነው ግን በምስራቁ እና በደቡብ ምስራቁ ኢትዮጵያ ድርቀቱ ይቀጥራል የሚል ደግሞ ሌላ መጥፎ ዜና ሰምተናል ይሄ በጣም መልካምና ጤናማ ዜና ነው ኡስታዝ የሰማሁት እኔ አንተ በዛ በኩል ያለውን የሚያሳስበኝ ምክንያቱም እኔ የግብፅ ሁካታ እንዳየሁት የኢትዮጵያ ውስጥ የሃይማኖቱን ነገር መጫር ኢትዮጵያ ውስጥ ክፉ ነገር ሲኖር እሱ ከበሮ መምታደው ለምን መሰለ ውስጣል ያለፈው ወር ላይ ስለ ሳይበር ተብሎ በዚህ ሚድል ኢስት ፖሊሲ የሚባል ዋሽንግተን ያለ አረብኛና እንግሊዝኛ እንደውም ላጥፍ ልኬ ላለሁ እነሱ ሰዎች ውስጣት ወይ ወደ አንተ ፕሮግራም እንዲመጡ እንፈልጋለን ወይ የእኛን እንዲያዳምጡ እንፈልጋለን በግብጽ በኩል በመደረግ ላይ ያለውን የማስ ሶሻል ሚዲያ እንቅስቃሴ ሲናገሩ በኢትዮጵያውያን በኩል ምን አለ ብለው እንዴት አልዘገቡ ገለልተኞች ከሆኑ እኔ አልኳት ለሴትዮ መልሻላተለ በኢትዮጵያውያን በኩል የግብፅን ፕሮፓጋንዳ የሚመክት በዋሽንግተን ባለ በአባይ ኪንግስ ኦፍ አባይ ፕሮግራም መኖሩን ለዚያውም በአረብኛም እና በአማርኛ ያንን የሚቋቋም ፕሮፓጋንዳ እኛ እያደረግን ነው እናንተ ግን በዘገባችን ስትዘግቡ ስለ ኢጅፕት ፕሮፓጋንዳ ስለ ኢጅፕት ድብቅ የኢጅፕትን ጥቅም የሚያስጠብቅ ነገር ብቻ አይደለም በሳይበር የሚ
ፕሮፓጋንዳ ዋነኛው ምንድነው? በአገራችን ውስጥ ጣልቃ ገብተው የሚያስጭን የሐሰት ማስረጃና ጥላቻ የመቀስቀስ የሃይማኖት ቅስቀሳ ቀብለ መስጠት የሚያደርጉት አልዘገባችሁም በሚል ተቃውመናል። ለምን መሰለህ ኡስታዝ? አዎ በጄቱ በኩል ከፍተኛ ፕሮፓጋንዳ ይካሄዳል። የምዕራብ አል ዘጋቢዎች ግን አረብኛውንም እንግሊዝኛውን የሚዘግቡ ክፋቱን ለምን አልተናገሩ? በኢትዮጵያ ላይ የሚደረገውን ሴራ ይህ አንደኛው ሴራ ይሄ ነው። ኢትዮጵያ ከመላው ዓለም ለመነጠል ኢትዮጵያ ስጋ እንዳትገናኝ ኢትዮጵያ ወዳጅ እንዳይኖራት የሚባለው ያው የተለመደ የኢጅፕት ፕሮፓጋንዳ ነው ኡስታዝ ወንድም። በተረፈ ደጎሬ በአባይ ጉዳይ እንደምታሰማኝ ግጥር የግብጽ ነገር እንግዲህ ያው መቼም ተጋብተናል በዚህ በአባይ ጉዳይ ወይ አንፋታ የተነዛነዙ መኖር ነው የተነዛነዝን መኖር ነው ኡስታዝ እንግዲህ ምን ታደርገዋል? አይዞን anyways respectan thank you batam tashaytalla thank you ያ ወንድሞች እህቶች እንግዲህ ጋሽይተላን ሐሳብ ሰምተናል። ምናልባት አንድ ሁለት ሌላ ሰው ከደወለ እናያለን። በጣም ደስ የሚል ነው ወንድሜ መሐመድ አልዓሩሲ የሰጠው መልስ። ኢትዮጵያ የራሷ የሆነ ልዕልና ያላት ሀገር ናት። ከማን ጋራ በምን መልኩ እና እንዴት ስምምነቶችን እንደምታደርግ መወሰን ያለባት ራሷ ናት። በተለይ ግን ቱርኪያን በተለይ ደግሞ በኢትዮጵያ በመጨረሻው አካባቢ ላይ በተደረገው የህልውና ጦርነት ላይ ከህውሃት ጋራ በተደረገው እንትን ላይ ያደረገችውን ተሳትፎ ወይም እገዛ ወይም የመሳሪያ መሸጥ የመሳሰሉት ነገሮችን እንደ አንድ ምሳሌ ጠቅሶ በተለይ መፈራገጥ በርግጠኝነት ያልተሳካላቸው የሆነውና እነሱ የሚፈልጓት ኢትዮጵያ ያቺ ሁልጊዜ በጦርነት የምትዳክርና ሁልጊዜ እነሱ የሚፈልጉት አሽከር የሆነ ሰው የሚመጣበት ወይም ደግሞ ሁልጊዜ ችግር እየፈጠሩ ኢትዮጵያ ላይ ለልማት ለመሳሰሉት ቦታና ጊዜ የምታገኝ ያልሆነች ኢትዮጵያ እንድትፈጠር ነው እንጂ ከዛ ውጪ ሌላ ምንም ቱርኪያ ላይ ከኛ ጋር በተያዘ የሆነ ኮንክሪት የሆነ ይሄን ስላረገች ወይም እንዲህ በግንኙነቷ ይሄን ስላረገች የሚል ምንም ነገር የሚጠቅሱት የለም። እስኪ አንድነት ይረዳል ይላል ወንድማችን። ሃሎ አንድነት ይረዳል እንትኑ አልሰራልህም ስልክህ አልሰራም እንደገና ደውል እስኪ ወይ ደውል ኦኬ ወንድም አለም ሰላም ነው እንዴት ነህ ሰላም ነኝ እንዴት አለ ደህና ነህ ያር መስገን አድማጮችን በሙሉ የከበረ ሰላምታ አቀርባለሁ። ቴንክ ዩ። ነገሩ ጋሽተላ ከደወሉ በኋላ መደወል አላዋቂ ሳሚ መሆን ነው። ግን እሳቸው ባለፈው ትንሽ ነገር ለመጨመር ጥሩ ብለዋል እሳቸው። ድምጽህ ትንሽ እንትን ብሏል ዛሬ ምንድነው? ምሳል ብላህም ሰላም አስመላሽ በነገራችን ላይ በጣም ቴንክ ዩ። እንትኑ ልቀይርልህ ከኔ አይደለም። ዲቫይስ ልቀይርልህ ሬንጃ እስኪ አሁን ይስማል መሰለኝ ቆይ አንዴ ወይም ድምጽህን እኔ ጨምራለሁ አንድ ጊዜ ቆይ እህቴ ወይም ደግሞ መቀየርም እችላለሁ እሺ እህቴ ሰላም አስመላሽ በጣም አመሰግናለሁ ቴንክ ዩ ለሱፐር ቻት እና ጠፍተሽ ነበር ሰሞኑን አላየውሽም እንዴት ነሽ ቴንክ ዩ በጣም ለማንኛውም ኦኬ ደወለ እንደገና ሄሎ ይስማል አሁን ይስማል እሺ አይ በቃ እንግዲህ በሁለቱም ዲቫይስ አርጌ ያወራው ነው እና የግብጾች ነገር እንግዲህ ትንሽ አስቂ ነው የሚሉት ነገር ገራሚ ነው ያ የኛን እንግዲህ ታሪካችንን አላወቁም እንዴ ምን ይልክኮ ከእንትን ጦርነት የገጠሙት እኮ ውሉ የተዋልኩትን ውል ቀይራ አለናን